ሁሉ መግባባት፣ ያ ሁሉ ጨዋታ፣ ያ ሁሉ መግባባት፣ ያ ሁሉ ጨዋታ ለትካዜ ነው ወይ ለሀሳብ ለትዝታ ለትካዜ ነው ወይ ለሀሳብ ለትዝታ ሆዴ አንጀቴን አስሮ ያለባብስካል ልቤ ማያወጣው ያደባብስካል አፍቅኔ ደግ ነው ስትቀር ያነሳሃል አፍቅኔ ደግ ነው ስትቀር ያነሳሃል ሌላው ሲቋጭለት እየተሰነበተ ሌላው ሲቋጭለት እየተሰነበተ የኔ አካዜም ብሎ ይጨነቃል አንተ ወይ ዘደኛ መሆን ወይ መላ ማወቅ ወይ ዘደኛ መሆን ወይ ዘዴ ማወቅ የማትረሳበት ከልቤ ወተክ አመሰግናለሁ። የመረጥሽው ዘፈን በጣም ካንቺ ጋራ በጭራሽ በጭራሽ የሚሄዳለን። ተሰቃየሽ እኮ ወተሽ ላይ በግድ ለመጨረስ ነው ከጉሮሬ ይውጣልኝ ነው እንጂ ትክክለኛ ዜማውን አላመጣሽውም። ስለፈራው ነው እንጂ አይ ውድድር ነው ፈራውኝ አልፈራውኝ አይደለም። ዘፈኑን አጥንተሽ ነው የመጣሽው ዘፍነሽዋል ልትወዳደሪበት ነው። በቃ አንዳንድ ቀስ ብለሽ ምዘፍኛቸው ቦታ ላይ ልክ ነጻነት የዘፈነችውን አንዳንድ ትንንሽ ከለሮች ይሰማኛል። ሌላው ግን በአጠቃላይ ካንቺ ጋር የሚሄድ አይደለም። ብዙ ተወዳዳሪዎች እንደ ምሳሌ ምንም እነግራችሁ የምትዘፍኑትን ዘፈን አታውቁትም። የሚቀጥለው ጊዜ ጥሩ ተወዳዳሪ ትሆኛለሽ የሚል እምነት አለኝ። በዚህ ግን ዘፈን አልፈሽ ሌላውን ውድድር የማሸነፍ እድልሽ በጣም ጠባብ ነውና የኔ አስተያየት ይሄን ይመስላል። ዙሩ የሄደ ሲሄድ ስህተቶች ናቸው ሰውን የሚጥለው ተሰጦ ሳይሆን ተሰጦ በጣም አለሽ፣ በጣም ጥሩ ከለር አለሽ። ምናልባት የነ አቦነሽን አይነት ምናምን ስትጫወች የነበረውን የሰማሁት ከለር ቆንጆ ነው። አሁን ግን ይዘሹም የመጣሽው ዘፈን ደግሞ ችግሮችን ሁሉ የሚያሳዩ አይነት ዘፈን ነው አምጥተሽ ቁጭ ያደረግሽው። እርግጠኛ መሆን ነበረብሽ ቤትሽ ስትለማመጁ በጣም በትክክል ከሌሎች ሁሉ ከምትጫወቻቸው የተሻለ እንደምትጫወትሽ ካረጋገጥሽ በኋላ ነበር እዚህ ጋር እና የሰማናቸው ስህተቶች ለእኔም ይሄን ዙር የሚያሳልፍ አይደለም። ግን በደንብ ብታጠኚ የራስሽ ግን ደስ የሚል ቀለም አለሽ፣ እሱን ብቻ ብትፈልጊ ደስ ይለኛለን። እንደተባለው ነው። እኔም ከዚህ የተለየ ነገር የለኝም። ስለዚህ የዛሬው ውጤት ቀይ ይሆናል ማለት ነው። አመሰግናለሁ።